ነቢ ዘኔ ለምን ነቢ ተባለ ነቢይ ማለት ስልጣን ነው ወይ ነቢይ ማለት ቢዝነስ ነው ወይ ተነቢ ያለው ሲመጣብ የተናገርክልኝ ትንቢት አልተፈጸመም ንሳ መግባት ከንሳ ውጭ አለ ለምን አልሆነም እኔ እንደዚህ ብዬ ተንብዬ ነበር መንፈስ ቅዱስ አሳተኙ ተጠግቶ የመጠየቅም ነገር የለም ኦዲንሱ በትክክል ይህንን ለመለየት እድልም ስልጣንም አለው ነቢያት ነው የመፍራት ነገር አለ ይህንን አገልግሎት የተቀበል ነው እግዚአብሔር ተቀብሎ ነው ሰው እንዲቀበለን ተሰቃይቶ አይደለም ወደ እግዚአብሔር ቃል መመለስ ወደ ቃሉ በተመለሱ ቁጥር የጮኸ ድምፃቸው እየቀነሰ እየቀነሰ ወደ ልባቸው ይመለሳሉ ሰላም ጤና ስጥልኝ ጉድ የተሰዎቻችን እንዴት አላችሁ እንግዲህ ዛሬ የምናነሳላችሁ በነቢያት ሀሳብ ላይ ያለ የሰዎችንም ጥያቄዎች ይዘን መተናል በዛ ላይ ጥቂት ቆይታ እናደርጋለን እንግዳ አርጌ የጋበስኩላችሁ ነቢይ ዘነበ ነው የተለየ ቆይታ ይኖረናል እንደምትጠቀሙበት ላችሁን ጥያቄ በዚህ ውስጥ ምላሽ እንደምታገኙ እርግጠኛ ነኝ ካፍታ ቆይታ በኋላ ተመልሰን መጣል። ከሀፍታ ቆይታ በኋላ ተመልሰን መተናል ነቢዘኔ መልካም የሆነውን ጊዜህን ስለሰጠህን በጣም ነው የምናመሰግነው በተለይ በቃ ለትውልድ በምትደርስበት መድረስ እግዚአብሔር ባንተ ውስጥ ያደረገውን ና እውቀት ልታካፍል በዚ ያለህና ይህንን የተወደደ ጊዜ ስለሰጠን የምናመሰግናለን ምናልባት በብዙዎች ዘንድ ተጠይቀ ምላሽ የሰጠህበትም ነገር ቢኖር ግን አሁንም የሰዎች ሀሳብ በዚህ በነቢያት ዙሪያ ላይ ብዙ ብዥት አለ ያንን ከማጥራት አንጻር በቂ ነው ብዬ አልልም እንግዲህ ከአንተ ጋር የምናደርገው ቆይታ ማለት ነው ስለዚህ ነብይ ማለት ስልጣን ነው ወይ ነቢይ ማለት ቢዝነስ ነው ወይ ነቢይ ማለት ስጦታ ነው ወይ እስኪ እንደው ምን ከ ከባዱ ነው አሁን ያለውን ብዙ ያልጠሩ ነገሮች እንዳሉ ሆነው ግን እንደ መነሻ የሚሆንን መጽሐፍ ቅዱሱ አይደል አንዳንድ ጊዜ ምንድን ነው ትክክል ያልሆነ ነገር ከትክክሉ አንጻር አር ለምንረዳው ለምሳሌ ትክክለኛው ብር ስላለ ፎርጅድ የሚሰራው እና ሁሉ ጊዜ የሚመሳሰል ነገር ካለ ዋናው አለ ማለት ነው ስለዚህ እንዳው የሚሻለው ዝም ብዬ ሳስብ ም ዋናው ነብይ ማለት ማለት ነው ያልሽውን ጥያቄ ከማንሳት እኔም እሱን ምናልባት በሙሉ ልመልስ አልመልስ እንግዲህ በሂደት ብናየውም ግን ሀሳቡን ልጀምረው ነብይ ማለት አይን የሚያየውን የሚያይ ሳይሆን የእግዚአብሔር አይን ያየውን የሚያይ እና ከአይን የተሰወረ ወይም ከሰው እውቀት የተሰወረ ሆኖ በእግዚአብሔር ልብና በእግዚአብሔር አይን የሚታየውን ያንን በእግዚአብሔር ፈቃድ ለፍጥረት ለቤተ ክርስቲያን እንዲገለጥ በፈለገው መጠን የሚገልጠውና በነዛ ግለሰቦች በኩል ወደ ፍጥረት ወይም ወደ ማህበረሰብ ወደ ቤተ ክርስቲያን የሚመጣ የእግዚአብሔር እይታ ብለው ይሻለኛል እንግዲህ መጽሐፍ ቅዱሳዊ ሀሳብ ይሄ ከሆነ ብዙዎቻችን ማለት ይቻላል እኛ የምንረዳበት መንገድ የነቢይነትን ሀሳብ በተለየ መንገድ ነው አሁን ሌ ለምሳሌ ነቢ ዘኔ ሲባል በተለምዶ የምናውቃቸው የነቢያት ገጽታዎች አሉ እንዲሁም ከብዙ ሰዎች ጋር ተነጋግር ያለሁኝ እና በቃ ወደ ሀሎት ቤተ ክርስቲያን ሲሄድ ልገለገል በነቢይነት ጸጋ ልገለገል ብዬ ተጠቅሜ ያለሁኝ በዛ መንገድ ሲሄድ ያገኘውቲኝ ክርስቶስ ተኮር የሆነ ወንጌል ሲሰበክ ነው በ በተደጋጋሚ ተጠቅም ያለውን ብዙዎችም ይህን ጥያቄ ወደ እኔ አንስተውታል ማለት ነው እና ከዚህ የተነሳ ለምን ነቢ ተባለ ነቢ ዘኔ ለምን ተባለ ወንጌላዊ ቢባል አስተማሪ ቢባል መጋቢ እንዲ ነው የሚገባው ወንጌል ን ሲገልጥ ነው ሳይ በመደዳ በቃ ትንቢት ሊናገር ነው ብዬ አልተናገርክም የነብይነቱ ጠጋውም አለ ግን በሌላው ዘንድ የተለመደውን ነገር አላገኘውም እኔ በተለይ ደጋግም ስመጣ ማለት ነው ና ምንድን ነው ወንጌል ብቻ ነው የሚሰበከው ክርስቶስ ተኮር ነው የቤተ ክርስቲያን ሀሳብ ነው ወደ መስቀሉ መመለስ ነው በቃ የተወለድንበትን ነገር የሚያሳይ ነገር ብቻ ነው ስት አሳየን የነበረው ስታስተምር ና እስኪ ይህንን እንዴት ትገልጸዋለ ለምንድን ነው ይህን ናህል ልዩነት የመጣው ጌታ የሚመስገን ደስ የሚል ጥያቄ ነው ጥያቄ ምናልባት እንደዚህ ና ለምንድን ነው አሁን ለምሳሌ በተለምዶ አንድ ሰው ሁሉ የተስማማበት የሚመስል እንደ መስፈርት የወጣ ትክክሉ ተብሎ የሚታሰብ አለ ብዙ ጊዜ ማለት ነው ይሄ እንዳለ ይሁንና እንድንግባባ እኔና አንቺና አንቺና ጠያቂዎችሽ እንደገና ከዚህ ሀሳብ ጋር እንድንግባባ ወደዚህ እስቲ እንምጣ መጀመሪያ እንደሚታወቀው ይሄ ቅዱሱ መጽሀፍ አባቶቻችን ካኖናይዝ አርገው በጆቻችን ሲያስከቡት በአብዛኛው ነቢያት የጻፉት መጽሀፍ ነው ወይም በተለይ ብሉ ኪዳን የነቢያት መጽሀፍ ይባላል በሌላ አጠራሩ እና ጌታ ይሱስም ይህንን አላነብባችሁም ን ብሎ ይህንን ሜንሽን ያደርጋል ምን ማለት ነው ነቢይ ማለት ሲጀመር የነቢያት መነሻ ከዚህ በፊትም ሌላ ኢንተርቪው ላይ ይህንን መልሽዋለሁኝ መጀመሪያ ስለ ነቢያት ትርጉም ልስጥና ከዛ ስለ ኔ አገልግሎት ሀሳቡን ላካፍል ነቢይ ሲል ለምሳሌ ቀድሞ የመጣው የህጉ ቃል ነው ለምሳሌ አምስቱ ኦሪት አምስቱ የኦሪት መጽሐፍ መጣ ከዛ ሰው ሁሉ በነዛ እንዲመራ እንደ ህግ ሆኖ እንደ መመሪያ ሆኖ ከእግዚአብሔር የተላከ ቃል ሆኖ ወደ ህዝቡ እንዲደርስ ተደርጓል በኋላ ግን ምንድን የሆነው መጽሐፍን ስናጠና በተለይ ብሉ ላይ በአብዛኛው መተላለፎች ይበዙ ነበር ሰው ሁሉ ከህጉ ቃል ይርቅ ነበር የህጉን ቃል ትተው እንዳያደርጉ የተባሉትን ማድረግ ከቃሉ ርቀው አታግቦ የተባሉትን ከአሕዛብ ጋር መጋባት የአሕዛብን አማልክትና ጣውታትን ማምለክ እግዚአብሔር ከሚፈቅደው ጋር ሳይሆን ህጉ ከሚከለክለው ጋር ህዝቡ በአብዛኛው መተላለፍ ሲያበዛ እንግዲህ አንደኛ ይሄ ነው ሁለተኛ ደግሞ እግዚአብሔር ሊያመጣ ለሚፈልጋቸው ሚስጥሮች እና ለህዝቡ እንዲገለጥለት የሚፈልገው ለምሳሌ ስለ መሲህ መምጣት ከማንም በላይ ቀድሞ የተናገሩት በእግዚአብሔር ፈቃድ ነቢያት ናቸው አይደለም በሩቅ ሲተነቢዩ ከነ ፍጥረት መነሻ ጀምሮ ስለ ክርስቶስ በጣም ተተንብዋል እንደሚታወቀው ስለ መሲህ ማለት ነው ስለዚህ በእነዚህ በሁለቱ መንገድ እግዚአብሔር ህዝቡን ወደ ህጉ ቃል እና በህጉ ቃል በኩል ወደ መሲህ እግዚአብሔር የሰውን ልጆች ሁሉ ሊመልስ ያስብ ወይም ሲፈልግ ያስነሳው ነቢያትን ነው ነቢያት ሲነሱ የተነሱበት አልቲሜት ጎል ወደ ህግ ቃል ተመለሱ ባዮች ናቸው እምቢ ካል ባዮች ናቸው በዚህ ምክንያት ወገንተኝነታቸው ለላካቸው ለእግዚአብሔር ነበረ ስለዚህ በአብዛኛው ሲገለጡ አትመለሱም ወይ እያሉ ያገለግሉ የነበሩና ይመልሱ የነበሩት ወደ ህጉ ቃል ወደ ስክሪፕቸሩ ነበር የሚመልሱት አንደኛ አሁን መጽሐፌ የነገረኝ ነቢያት ለዚህ ነው ራይ 19 ላይ ሲናገር የክርስቶስን መንፈስ የነቢያት መንፈስ የነቢያት መንፈስ የክርስቶስ መንፈስ ነው ይላል እና ይሄ ፕሮፌቲክ የሆነው ሌላኛው ስፒሪት ደግሞ በሩቅ ዘመን ስጋ ለብሶ ሊገለጥ ስላለው ስለ አብ ልጅ ስለ ናዝሬቱ ስለ ፈጣሪው ደግሞ ስለ ቤተልሔሙ በሩቅ ዘመን እግዚአብሔር ለፍጥረት ለማስተዋወቅ ሲፈልግ አሁንም የተጠቀመው ነቢያትን ነው እና በነዚህ በሁለቱ ትልልቅና እና አንኳር በሆኑ ምክንያቶች ነቢያት እንዲነሱ ምክንያት ሆኗል ነቢያት ከመምጣታቸው በፊት ህግ ቃል ነበረ ነቢያት የመጡት የሰውን ሁሉ ፊት ወደ ህጉ ቃል እንዲመልሱ ተመለሱ ባዮች ናቸው ለዚህ ነው የሚፈረድባቸው የሚገደሉት ጉድጓድ የሚጣሉት ወገንተኝነታቸው ለእግዚር ስለሆነ መንግስታት ህዝቦቹን ሊገድሏቸው ነበር ስለዚህ የመጽሐፍ ቅዱሱ ነቢያት በዋናነት ከእግዚአብሔር ጋር በጣም ወገንተኞች ስለነበሩ ማህበረሰቡ የሚያገላቸው ህዝብ የሚያገላቸውም ነበሩ ለዚህ ነው ለምሳሌ ኔርሚያስ እኔ አገልግል ስትለኝ እኔ መች ፈለግኩ መቸኮልኩ አልፈልግም ብዬ ነበርኩ እያሉ በጣም ሲሰቃዩ ታያለሽ እና ስለዚህ ነቢያት በዋናነት መነሻቸው ወደ ቃል መላሽና መሲህ በሩቅ አመት እንደሚመጣ ተንባይ ናቸው እነሆ ድንግል ትጸንሳለች ያሉት ነቢያት ናቸው በሩቅ ከጽዮን በትር ይነሳል ከይሁዳ እንደገና እየተባለ በሩቅ የተነብዩ የነበሩት እንኳን ተገልጦ አሁን በስጋ ደግሞ ካረገ በኋላ የመጡ አገልጋዮች አይደሉም እሱ በስጋ ሳይገለጥ በሩቅ ሆኖ ጴጥሮስም ሲናገር ራሳቸውን እንዳላገለገሉ ተገለጠላቸው ሲል ይናፍቁት ነበር ስለ እሱ ይገለጥላቸው ነበር በሩቅ ሆነውም ደግሞ የተነቢው ነበረ በእነሱ ዘመን እንዳልተገለጠ እያወቁ ሰላምታ እየሰጡት ይሞቱ ነበረ ትመጣለ ወደ ምድር አንተ የእስራኤል ታዳጊ የሰው ልጆች እያሉ እየተነበዩ በእነሱ ዘመን እንደማይሆን እየቆጠሩ እየተረዱ እየተሳለሙት ይሞቱ ነበረ እንግዲያ ውስጥ በዋናነት ነቢያት ወደ ህጉ ቃል መላሽ አንድ ሁለተኛ ደግሞ ለምድር ምስጢር የሆነ የአብን ውድ ልጅ በሩቅ ዘመን እንዲገልጡ የተነሱ ናቸው መጽሐፍ የሚነግረኝ ነቢያት እነዚህ ናቸው አንደኛ የሆነ ሲያበቃ አሁን ወዳለህበት ሁኔታ ደግሞ ስንመጣ ሰውን ሁሉ የሚያግባባ የሚመስሉ ፕራክቲስ የሚደረጉ በየቤተ እምነቶችና በየአጥቢያዎቻችን ላይ ነቢያት እከሌ ነብይ ነው ሲባል ሲያገለግል የሚመስለን ኛ በጣም ማለት ነው ብዙ ጊዜ ለምሳሌ የእውቀት ቃል የመገለጥ ቃል መናፍስትን ማስወጣት ባይዞ የመናፍስ ማስወጣት ጸጋ ስጦታ አይደለም ላመነ ሁሉ የተሰጠ ነው መለየቱ ይሆናል እንጂ ስጦታ ማስወጣት ስጦታ ሁሉ ለአመነ ሁሉ ነው ስለዚህ ወደ አጥቢያዎቻችን ወደ አክቲቪቲዎቻችን ስንመጣ አሁን ተገልጦ የምናየው ምንም ጥያቄ የለውም ለምሳሌ የእግዚአብሔርን ሚኒስትር በሩቁም ዘመን ይናገራሉ በአንጾኪያ የነበሩ ነቢያትና አጋቦስ በኢየሩሳሌም ረሃብ ሊነሳ ነው ብለው ይተነብያሉ ከዚህ ውጭ ግን ዲቴሎች በየጉዳዮች የተነገረ እነዚህ እንግዲህ የጸገስቶችን ስናጠና የውቀት ቃል ናቸው ወይ ቃል ናቸው ወይ ናቸው ነቢያት ግን ከእግዚአብሔር የሰሙ ከእግዚአብሔር የቀዱ ወደ ምድር የሰውን ሳይሆን የእግዚአብሔርን ፕሮግራምና ፈቃድ የሚያወርዱ ናቸው አሁን ደግሞ በአብዛኛው ይሄ ኦፊስ እንዲሰራ የተደረገው በቤተ ክርስቲያን ነው ከዚህ እውነት አንጻር አሁን ሰውን ሁሉ የሚያግባባው ቢኖርም አሁን ዘን የሚባል ሰው ደግሞ አለ ይሄ ዛሬ አንቺ አለሽም ብዙ ሰዎች ያነሳሉ ከዛ ካወሩ በኋላ ግን ይተዋሉ የሚተዉበት ለምንድን ነው ያለሁ ሲመጣብኝ በቋሚነት ለመተንበይ ግን አደለም የተጠራውት ይህንን ቃል ለሰው ለማድረስ ነው ወንጌልን ለፍጥረት ለማድረስ ና የዳኑትን ደግሞ እንዲጸኑ የተጠራሁትኝ ግን ደግሞ ይህንን ሳገለግል በየመካከል የሚገለጡ የእውቀት ቃሎች መረዳቶች እንደገና ሊሆን ያለ ምናልባት በጸሎት ሊቀየር የሚገባ ነገር ካለ ቀድሞ መረዳቶች እንደገና ደግሞ የሚሆኑ ይህን በአጥቢያዎቻችን ላይ ብዙ ጊዜ ፕራክቲስ አደርጋለሁ ይህንን ባለፍኩባቸው ህይወት ዘመን የአገልግሎቶችንም ፍሬ በማየት መለየት ይቻላል አንዳንድ ሰዎች ለምድ ነው የሚቸገሩት ለመተንበይ ስለሚተነቢው እና ለማገልገል ስለምቆም ለመተንበይ አልቆምም ካልመጣ ዛሬ እኮ አልተነበይኩም ብዬ ስቃይ ውስጥ አልገባም በዋናነት የምቆመውን የእግዚአብሔርን ቃል ለማቅረብ ነው ይህንን በየትኛውም ዘመን ሳደርግ የነበረው እንደዛ ነው ከዛ ግን ሲገለጥብኝ ወይም ሲመጣብኝ በፈው ሲሁን ሚስትራትን በመግለጥ ይሁን እንደ መጠን አገለግላለሁ በዋናነት ግን ለእኔ ማም ነው ነብይ ማለት መጽሐፍ ቅዱስ የነገረኝ ኢየሱስ ክርስቶስም ነብይ ነበር ደግሞ ሂዝ ወንደርፉል ፕሪቸር እንደ ባለስልጣን በሃይልና በስልጣን ያስተምራቸው ነበር ይላል ግን ደግሞ ነብይ ነው በሌላ ቋንቋ የነቢያት መለያ ጥልቅ የሆነውን የእግዚአብሔርን ሚስጥር በእውቀት ለፍጥረት የሚያደርሱ ናቸው ልክ እንደ ክርስቶስ ስለዚህ የእኔ ሜጀርመንት መለኪያዬ ይሄ ነው በዚህ ምክንያት ነው እንደዚህ ማገለግለው ዋው በጣም ደስ ይላል አሁን ለብዙዎች ለእኔ መልስ አግኝቻለሁ ማለት ነው ለነቢያት ያለን መረዳት ሲጣረስ ነው ይሄ እንዳለ ሆኖ ማለት የነብያት ትርጓሜ ይሄ እንዳለ ሆኖ እስኪ እንደው አንዳንድ ቦታ ላይ እየተገለጸ አለ አሁን ለምሳሌ በደንብ ይሄንን ጉዳይ ላይ ልዩነቱ በደንብ አድርጎ ልናየው ይገባል ብዬ አስባለሁ ማምናለሁ ነቢዘኔ ምክንያቱም ስህተቶች የሚባሉ አካሄዶችን ለይተን ካላየ ናቸው አሁንም እየሳት ዘዳግም 13 ላይ ወይም ከአንድ ጀምሮ ብናነበው በመካከልህም ነብይ ወይም ህልማላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱም ሄደን የማታቃቸው ሌሎች አማልክ ትንከተል እና ምልካቸው ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን የነቢ ቃል ወይም ያንህል ማላሚ አትስማ ይላል ማለት ነው ይህንን ከምን አንጻር አነሳውብህ በተለይ በዚህ በኮሮና ወቅት ላይ በሀገር ውስጥም ከአገር ውጪ ያሉ ነቢያቶች ብዙ ይናገሩ ነበረ ማለት ነው በበሽታው ዙሪያ ላይ ነገር ግን አልተፈጸመም አለመፈጸሙ ብቻም ደግሞ ሳይሆን ድንቅና ታምራትን እኮ ያደረጉ ናቸው ነገር ግን ደግሞ ሌላ ሌላ እንደ ጣዖት እግዚአብሔርን የሚያሳይ ሳይሆን እንደ ጣዖት የተቀመጠ ነገር ያንን ድንቅና ታምራትን ከዚህ በፊት የተፈጸመውን ምክንያት በማድረግ መንገድ ያስቱ ማለት ነው እግዚአብሔር ይህንን ያደርጋል እናንተ ልባችሁ የት ነው ያለው በፍጹም ልብ መውደድህን ቼክ ሊያደርግ ማለት ነው ስለዚህ በእርግጥ እግዚአብሔር በዚህ ሰዓት ላይ ልኮብን ይሆን ወይ የኛ ልብ ቤት ነው የሚለውን ነገር የሚያሳይ ሀሳብ ነው ወይ እርግጥ በዚህ ሰዓት ላይ ተልኮ ይሆን እኛ በፍጹም ልባችን በፍጹም ነፍሳችን እንወደው ዘንድ እግዚአብሔር እነዚህ እነዚህን ሰዎች አለማስተዋል ሆነ ይሆን ልኮ ይሆን ይሄም ሌላ በጣም ትልቅና መሰረታዊ ጥያቄ ነው ለምንድነው ብዙ ጊዜ ሁለቱ ነገር ለአንሳ በተለይ በብሉ ኪዳን እንደ ኪዳኑ ው ና በብሉ ኪዳን በአብዛኛው ነቢያት ሲነሱ ትክክለኝነታቸው ና ትክክል አለመሆናቸው በዋናነት የነገሩ መሆንና አለመሆን ላይ ተመሰረተ ነበረ አሁን ደግሞ ወደ አዲስ ኪዳን ደግሞ ስትመጪ የነገሩ መሆንና አለመሆን ላይ ብቻ ሳይሆን ገና ሲናገሩ በየትኛው መንፈስ እንደተናገሩ ምንጭ ምንጩ ትንቢቱ የወጣበት ምንጩ ለዚህ ነው መጽሐፍ ሲናገር ዮሐንስ ላይ እኮ መንፈስን ሁሉ አትመኑ ሲል ለዩት ነው እምት ሲሆን ሲሆንና ወይም ሳይሆን ጠብቀሽ አይደለም ገና መጀመሪያውኑ ያ መንፈስ ከመንፈስች ጋር ምን ያደርጋል ይመሰክራል ከዛስ ሁለተኛው መንፈስ ቅዱስ አለ ሁለተኛው ስክሪፕቸር አለ ለትክክለኝነቱ ምን ማለት ነው ነገሩ ገና እስኪሆንና እስካይሆን ብቻ ሳይሆን እንዳሁም ቅዱሱ መጽሐፍ በአዲስ ኪዳን የሚታገሰን ገና ሲነገር የተነገረበትን ሞቲቭ ና ምንጭ ጭምር እንድንለይ አሁን እኛ መካከል ይውልሽ ትልቁ ችግር ነው ብዬ ማስበው እኔ በአብዛኛው ለመለየት ጊዜ የለንም ስለ መጽሐፉ ቃል ለመረዳት ከመጽሐፉ ቃል ጋር ምን ተዛምዶ ያለው ህይወት በአብዛኛው የለንም ከዚህ የተነሳ የሚሆነው ደጅ ያለው ነገር ብቻ ድራይቭ የሚያደርገው እንዲ እኔ እኮ በጆሮ የሰማሁት አንድ የሚገርም ነገር ልንገርሽ በዚህ በኮቪዱ ጊዜ እኔ እንደዚህ ብዬ ተንብዬ ነበር መንፈስ ቅዱስ አሳተኝ ብሎ አንድ በጣም ኢትዮጵያ በአብዛኛው ኢትዮጵያን የሚቀበሉት አንድ ነቢይ አለ እና በሚዲያው ነው እንደዚህ ያለው መንፈስ ቅዱስ አሳተኝ ብሎ ማለት ነው አየሽ ምንድን ነው የሚሆነው ከመታረም ይልቅ ጭራሽ መንፈስ ቅዱስ እኮ ይውልሽ ጋድ እኮ ፈጣሪ ከስላሴዎች አንዱ ሀይል ያለው አምላክ እንጂ ሀይል ያልሆነ ፈጣሪ ነው መንፈስ ቅዱስ አሳተኝ ብለው እንዲናገሩ ምክንያት ምንድን ነው ትክክለኛነታቸውን ለማረጋገጥ ብዙ ጊዜ በጣም ሲሰቃዩ አልፎ አልፎ ያለው ሰው እንዲቀበላቸው አገልግሎት ሲጀመር እግዚያ ተቀብሎች የጀመር እንጂ ሰው እንዲቀበልሽ አርቲስትነት አለም ጥሪው አርቲስት ምንም እንትኑ ቢኖራቸው ክህሎቱ ጥበቡ በውስጣቸው ቢኖር እሚሰማቸው ላይ የተወሰኑ ናቸው መንፈሳዊ አገልግሎት ግን በል የላክ ለላከሽ ነው እንጂ ታማኝ ሆነች መገኘት ያለብሽ ኦዲንሱ እንዲቀበልሽ ያለ መሰቃየት ያለብሽ ልክን አሁን እኔ ወንዶኝን የተፈጠርኩት እንደ ሰቃየው ሴት ለመሆን ማለት ነው በቃ ወንድነኛ እኔ ልክ እንደዛ ስጦታ መደረግ ነው መብቃት ነው በዛ ነገር ላይ አይደለም እንዲህ እና ብዙ ጊዜ ምን ይኮናል በጆሬ ሰምቻለው አንዳንድ ጊዜ ብዙ እንትን ባይኖረኝም በዛ እንትን ላይ ግን አልፎ አልፎ ሰማለ ወዳጆቼም ሲያወቱ ና ብዙ ጊዜ ተቀባይነት ለማግኘት አንዳንዴ ከሆነው ነገር ይልቅ ብሎ ነበር ተንቢያ ነበር ለመባል በጣም ሰው ሁሉ ይቆማል ምን ችግር አለው ማንም ባይቀበለሽ እግዚአብሔር ከተቀበለሽ ስለዚህ ሲጀመር አገልግሎቶቻችንን የመሰረትንባቸው ግራውንድ የእግዚያር ቃል ስላይደሉ እውነተኛው ይሄ መጽሐፍ ቅዱስ መንፈስ ቅዱስ እኮ ይብልሽ አትስችም አይልሽም ግን ሪፔንት አድርጋለሽ እዛው ላይ አይጸና ስለዚህ በዋናነት እኔ እንደ ዋና ችግር የማየው ከመሆኑና አለመሆኑ በላይ እሱ እኮ በጣም ስትሄጂ ነው ምንጩ ራሱ ከየትኛው ምንጭ ነው ከቅዱሱ ነው ከእርኩሱ የሰው መንፈስ ነው ወይስ የጊዜር ድምፅ ነው ይሄ ድምፅ መጀመሪያ ሰው ለመለየት ጊዜ የለውም ስለዚህ ብዙ ጊዜ ሰው ጀጅ የሚያደርገው ይሄው ብለው ነበረ አልሆነም ላይ ነው ግን መጀመሪያውኑ ራሱ ኦዲየንሱ በትክክል ይህንን ለመለየት እድልም ስልጣንም አለው ስለዚህ እኔ ይህንን በዚህ ብፈታው ይሻለኛል ብዬ አስባለሁ ነቢዘን እግዚአብሔር እዛው ዘዳግም አስራ ስምንት ላይ ደግሞ ነግረናል በአዲስ ኪዳን ላይ መንፈሳችሁ ይመሰክራል ገና ከተፈጸመ ካለ መፈጸሙ በፊት ሳይሆን ገና መልክቱ ሲመጣ መንፈስ ይመሰክራል ብላል በአዲስ ኪዳን ማለት ነው በብሉ ኪዳን ደግሞ በአስራ ስምንተኛው ምዕራፍ ላይ ዘዳግም ያልተፈጸመ ማለት ህዝቡ ነቢያትን ይፈራል ነቢያትን የመፍራት ነገር አለ ተናገርክልኝ ትንቢት አልተፈጸመም በሚባለው ሀሳብ ለምን አልሆነም ብሎ እንኳን ደፍሮ ተጠግቶ የመጠየቅም ነገር የለም ማለት ነው እና ዘዳግም ላይም የሚናገረው ነገር አለ በ አንድ ላይ 18 21 ላይ በልብህ በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረውን ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው ነቢዩ በድፍረቱ ተናግሮታልና እርሱን አትፍራው ይላል ማለት ነው ቅድም ወደ መለስኩት ነው መመጣው በጣም ይሄ ወሬ ምናልባት እንዳው ለሚሰሙት ሰው ብዙ ሰው ቢሰማው ደስ ይለኛል ይህን ንግግር ምክንያቱም ለምሳሌ ይናገሩና ከዛ እምቢ ካልሽ ቃል ይላሉ እና ሰው የበለጠ እንዲጨነቅ እንዲፈራ እና አንድ ጊዜ እንደም ገጠመ ይልንገርሽ ድሬዶ የሚባል ከተማ ያኔ ሀረር እያለው አንድ ከአዲስ አበባ የመጣ አገልጋይ ና እኔ ደግሞ ከሀረር ተጠርተን ቆሞ ያገለግላል እሱ እና በጣም ይዝታል ቀና ያለን ሰው ረግማለሁ ይላል እና አንደኛ እኔ ያው ቃሉ እንግዲህ እንደምታቂው ነው ሁለተኛ ቦታው ሀረር ነው እንግዲህ እግዚአብሔር በጣም ያስፈራራል በጣም ያስፈራራል እና ልጅቱ ጆን አወጣች ከዛ ነ ያላት በኋላ በጣም አሰቃያት እዛ ህዝቡ ፊት አስቁሞ በኋላ እንዲ ንሳ መግባት አይደል እንዲ ከንሳ ውጭ አለ በቃ ንሳ ገባለሁ ያለችው ህዝቡ ፊት ደነገጠ በጣም በጣም እኳ አሰቃይህኝ ጌታ ራሱ ቢያገኘኝ እንደዚህ ያደርገኛል ወይ ብላ ይህንን ያደረገችው ህዝቡ ፊት ነው ያሉ ምናልባት የሚያውቁ ሰዎች ይህን ሲሰሙ አሁን ትዝ ይላቸዋል እና ምንድን ነው የሚሆነው የነቢያት ድርሻ ምንድን ነው ባጭሩ የነቢያት ድርሻ መልእክትን ከላኪው ይዘው እንዲደርስለት ለተፈለገ ማህበረሰብ ወይም ክርስቲያን ወይም ግለሰብ መልእክቱን እስከ ማድረስ ነው ከዛ በኋላ ለምሳሌ አንድ ወንድም አለ እንደዚህ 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 ልና ይጠራል ልክ ጌታ ኢየሱስ የነካኛ ነብይ አይደል አለ ደግሞም ነብይ ነው ከዛ እኔ አንቺ ነሽ ስዋንም ከናያቷ አፈጣጠሯን መጥራት አቅቶት አይደለም ግን በነቢያት መንፈስ እያገለገለ በነበረበት ሰዓት ላይ የነካኝ ማን ነው የነካኝ ማን ነው እንደዚህ አይነት ነገር መቶልኛል ይላል ለምሳሌ አንድ ነብይ ውጣ ይላል ወይ ውጭ ይላል ሲቆይ እዛው እያየሽው ደምሱሩ ይቆማል እንትን ይላል ከዚ ትዝ የሚለው ምኑ ነው ስሙ ነው መልእክቱ አይደለም ትዝ የሚለው ጻይ ጌታ እንዳለ እችን ወይ ወንድም መልእክቱ ሳይደርሰው ሳይሆን የሚሉት ትክክለኛና ትክክለኛ አለመሆናቸውን በሰው ዘንድ ከዚህ አንጻር እንዲታወቁ ይፈልጋሉ ለምንድን ነው እዚህ ስቃይ ውስጥ የሚገቡት ሲጀመር የተሾመው ሰውየው ፍሬው ታይሶ ሳይሆን በምህረት ተወዶ ነው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ የተሾምነው አካሄድ አሰራር አውጣት አግባባችን ታይቶ ሳይሆን በክርስቶስ በተደረገልን እንዲያው ያገኘነው ነው ምህረት ነው ምህረት ተመዝኑ ልን ነውን አገልግሎት ይህ እንደተሰጠን ምህረት መጠን ይህ አገልግሎት ስላለን አንታክትም ይላል ሮሜ ቆሮንቶስ አራት አንድ ላይ ሲናገር ይህንን አገልግሎት የተቀበል ነው ተቀብሎ ተቀብሎን ነው ሰው እንዲቀበለን ተሰቃይቶ አይደለም እግዚያር ከተቀበለን ፔሬድ ቀጥሎ ያለው የኛ አሳይመንት አይደለም ስለዚህ ነቢዩ ምን ላይ ነው መቆም ያለበት መልእክቱን ማድረስ ላይ ነው አንድ ጊዜም እንደዚህ ያስታውሳለ ነቢል አይወጣም ጣ ነቢል እንደም እንደዚህ ከዛ ህዝቡ ፊት እየተቀየረ እየተቀየረ እዛ ድሬዳዋ ያልኩሽም ወዳጄ እራገማለሁ ቀና ካላችሁ ይላል እና ይሄ በፍጹም በአዲስ ኪዳም ቤተ ክርስቲያን ውስጥ ፕራክቲስ እንድናደርገው ግራውንድ የለውም ምንጭ የለውም መንፈስ ቅዱስ ሲጀመር እንደዚህ እያስጨነቀ ሰውን ቀና ካለ እየረገመ የሚሰራ አምላክ አይደለም እሱ እኮ የቤተ ክርስቲያንን ቢዩቲ ለመጠበቅ ለሙሽራ የምትመጥን እውነተኛ ሙሽሪት እንድትሆን ምንም ነውርና የፊት መጨማደድ እንኳን ቢኖርባት ሳይታዋት መልኳን እየመለሰ ለክርስቶስ የሚያዘጋጅ እኮ የተወደደ አምላክ ነው መንፈስ ቅዱስ በዚህ መካከል ምንድን የሚሆነው ሰው እንዲቀበለው እራገማለሁ ቃል አውጣ በሚል ሰውም ደግሞ ከዚህ ቃል ይልቅ የሰውየው የነብይ ተበየየውን ቃል ከፍተኛ ፍርሃትና ጭንቀት እነሱም ደግሞ አጎርን ነው ስለሚያወሯቸው ይጨነቃሉ አለ ሰአቱ ቱሉ ቱሉ ወጣ ገባ እንዲሉ ይሄ ለዚህ መድኃኒቱ ምንም ጥያቄ የለውም ወደዚህ ወደ ስክሪፕቸር ባክ ስክሪፕቸር ወደ እግዚአብሔር ቃል ሰው መመለስ ነው ያለበት የእግዚአብሔርን ቃል በደንብ ሲያቅ ሲያው ከመንፈስ ቅዱስ ጋር ሲነካካ አንደኛ ልክ እንደ ቡሉ ኪዳን እስቲ ስለዚህ ነገር ነቢያትን እንጠይቅ ተብሎ የሚመጣበት ኪዳን አይደለም ይሄኛው ኪዳን ማንም በግ የሆነ ሁሉ የመሰማት እድል አለው በጎቼ ድምጼን ይሰማሉ እንጂ ያለው ነቢያት ብቻ ይሰሙኛል አይደለም ያለው ስለዚህ ማንም ሰው ቢጸልይ የመሰማት እድል አለው ቢኮስ ዊያር ደሰዱ ጋድ ሁላችን የእግዚአብሔር ልጆች ሆነናል የሚቀጥልና ያለፈ ነገር እግዚአብሔር ሲኖረው ይናገራል እንጂ በእንደዚህ አይነት ጦታዎች በኩል ሰው ሁሉ አሁን እቃ ይዞ እጅ መንሻ ይዞ ነቢይ ፍለጋ እንዲሄድ በአዲስ ኪዳን አያበረታታም መምህራንና ነቢያት በአንጾኪያ ቤተ ክርስቲያን አብረው ነበሩ ይላል መምህራንም ነቢ አብረው ናቸው ይሄኛው በነቢያት መንፈስ ያገለግላል ይሄኛው ያስተምራል ያኛው ይገስጻል እንዴ ይሄ እኮ አንጾኪያ ቤተ ክርስቲያንን ማጥናት በቂ ነው ስለዚህ በአዲስ ኪዳን ሲጀምር የነቢያት ኦፊስ በተለየ ሁኔታ የተለየ የተሸለመ ሌላ የተኮነነ ስጦት አይደለም ለቤተ ክርስቲያን አምስቱን ኦፊስ ሲሰጥ ከአምስቱ ኦፊስ አንዱ ነው የቀረው ደግሞ ማንኛውም ዳግም የተወለደ ሁሉ በነቢያት መንፈስ የማገልገል እድል አለሁ ምን ማለት ነው ይሄ መንፈስ በወረደብሽ ጊዜ ተንቢሽ እኮ አጣቂው ልትተነብይ ይሄ የነቢያት መንፈስ ነው ምን አገኘ የቂስል ልጅ እኮ የነቢያት መንፈስ አርፎበታል አለ የሚለው በቋሚነት አትተንብይ በቋሚነት በየጊዜው ነቢያት ሊኖሩ ይችላሉ ይሄ የነቢያት መንፈስ ግን በሚያምን ሁሉ ላይ ይሰራል እኔ ማውቃቸው ስንት ሲተነቢው ማውቃቸው አሁን ግን ሰው እንደ ነቢያት የማይቆጥራቸው ብዙ ሰዎችን አውቃለሁ። ስለዚህ በአዲስ ኪዳን የነቢያ ስጦታ በተለየ ሁኔታ የተለየ እንትን የለውም ከአምስቱ ኦፊስ አምስቱ አንዱ ነው ፔሬድ እንደገና ደግሞ በህዝቡ ሁሉ ላይ የሚሰራ ነው ለዚህ ነው ነብይ ለመሆን ሳይሆን ትንቢትን እንድትናገር ወዳለሁ ብሎ እንዳውም ሰው ሁሉ ትንቢት እንዲናገር እንዲናፈቅ ያበረታታል አለም ጳውሎስ ቆሮንቶስ 14 ላይ አንደኛ ቆሮንቶስ ላይ ስለዚህ መፍትሄው እምልሽ እኔ ባጭሩ ወደ እግዚአብሔር ቃል መመለስ የአዲስ ኪዳንን እውነተኛውን መረዳት ማግኘት እንደዚህ የሚያገለግሉም ሰዎች በጣም እርግጠኛ የማድረግሽ ወደ ቃሉ በተመለሱ ቁጥር የጮኸ ድምጻቸው እየቀነሰ እየቀነሰ ወደ ልባቸው ይመለሳሉ እንደዚህ ሲሆኑ ደግሞ እያየኋቸው ያሉ ብዙ ሰዎችን ኢትዮጵያ ውስጥ እያየው ነገር እና ግን ችግሩ ምንድን ነው ሌላ ኮርነር እያዝና እንደነዚህ አይነት ሰዎችን ከሩቆ ነው የሚለጥጣል የሚማታ ይሳደባል። ይሄኛው ደግሞ ምንድን ነው ሳይል ሙለች ብሎ የገባ ካለ እንትን ጉሮሩ ሲጠርግ የሚያስሉለት የሚስሉላቸው የሚሰበስቡ ብዙ ናቸው እንደዚህ ሳይሆን አዲስ ኪዳን የመጠየቅ የማንበብ የመጸለይ እድሉን ማንዴቱን ሰጥቶሻል ስለዚህ የነቢያት መንፈስ እንዲኖ ብይንም ማምነው የተናገሩትን ትንቢት ሳይፈጸም ሲቀር ከነሱ ሳይሆን ቅድም ያነሳው ሀሳብ ግን እንዲሰመርበት ስለፈለግኩ ነው ስለማያምኑ ነው ያልተፈጸምላት ስላላመነች ነው የሚባል ሀሳብ አለ ጭራሽ ቀድሞ የነበራቸውን ከክርስቶስ ጋር ያላቸውን ህብረት የሚመታ የብዙዎች ትዳር ፈርሷል ብዙዎች ሞተዋል ከጤንነት አንጻር የሚነገራቸው ነገር ማለት ነው ልጆች ተበትነዋል ብዙ አደጋን የደረሰብን ስለዚህ እንደው የሚከተሏቸው ሰዎችስ ምንድነው መረዳት ሊኖርባቸው የሚገባው መያዝ ያለባቸው መረዳት ያለባቸው ማለት ነው እውነት ደግሞ እንግዲህ ካለማመናቸው የተነሳ ተአምር ማድረግ አልቻለም እንጂ ትንቢት አልተፈጸመላቸውም የሚል ነገር የለምና አለማመን ማለት ተአምር ከማድረግና ትንቢታዊ ሀሳብ ራሱ የሚገናኝ ነገር ነው ወይ እስኪ እዚህ ላይ ትንሽ ጨምርልኝ ይህም በጣም ሌላ መሰረታዊ ጥያቄ ነው ምን ማለት መሰለሽ ብዙ ጊዜ የእግዚአብሔር እንደሆነ መለኪያው ሲፈጸም ብቻ ተደርጎ በሰው ሁሉ አይምሮ የገባ ነገር አለ ኦፍ ኮርስ የእግዚአብሔር ከሆነ ይፈጸማል ግን ደግሞ በጣም ስለ ትንቢት ያለን ነገር በጣም መስተካከል ያለበት ይመስለኛል ሙሉውን ነገር አሁን በዚህ አጭር ሰዓት ልናገር ባልችልም ሁሉ ጊዜ ለምሳሌ እስከ ነገ ተቀደሱ ነገ እግዚአብሔር በእናንተ መካከል ድንቅን ያደርጋል ሲል የነገ እግዚአብሔር ድንቅ ማድረግ የተመሰረተው በእነሱ መቀደስ ላይ ነው አንድ እግዚአብሔር በእኛ መካከል ነገ ድንቅ ይሆናል ብቻ ብለሽ ብትተዩ እስከ ነገ ማትቀደሽ ከሆነ አይሽ ሁልጊዜ ጊዜ የእግዚአብሔር ድምፅ ፕሪኮንዲሽን አለው ወይም ቅድመ ሁኔታ አለው ይህን ቅድመ ሁኔታ ሁሉ ጊዜ ሰው ወይም የተነገረበት ማህበረሰብ ግለሰብ ሊያሟላ ግድ ነው ይህ ካልሆነ እንደነገርኩሽ ቅድመ ሁኔታ ስላለው ከቅድመ ሁኔታው አንጻር ትክክል እንኳን ቢሆን ለምሳሌ ልንገረሽ ሰለሞን እንደሚነግስ አዶንያስ እንደማይነግስ እግዚአብሔር አስቀድሞ በአባቱም ተነግሮ ከዛ ናታን የሚባለው ነቢይ ለሰለሞን ነግሮት ነበር እንደምታቂው ሰለሞን የቤርሳቤ ና አለም እንደዛ አደለም በኋላ አባቱ መድከሙንና በአልጋ መቆየቱን ሲያቅ አዶንያስ አይ ከዚህ በኋላ ማ ኔኔ ንጉስ ብሎ የሚያውቃቸውን ሰዎች አስተባብረው ከቤተ መንግስት ምናምን በቃ ነገሰ አስባለ በዚህ መካከል ትንቢት የተነገረለት ሰው አለ ሰለሞን ትንቢት የተናገረው ሰውዬ ወይም ነቢዩም አለ ናታን ትንቢቱ ሲነገር የነበረች የሰለሞን እናትም ነበረች ቤተሰብ እነዚህ ሶስቱ ነበሩ ሶስቱ ባሉበት ነው ነገሰ የተባለው በኋላ ይሄ እየሆነ እያለ ናታን መቶ ለሰለሞን እናት ምድን ያላት ታውቂ ያለች አባቱ ሰለሞን እንደሚነግስ ነግሮት ነበር እኔም ምስክር ነኝ እግዚአብሔር ተናግሯል ስለዚህ አንቺ ሂጅና ዳዊት ምንም ቢተኛ ሄደሽ ንገሪው እየነገርሽው እያለ እኔ ከኋላሽ ተከት እየገባለሁ አስታውሰዋለሁ ትንቢቱን አለች ከዛ የሰለሞን ምናት ወደ ዳዊት ገባች ንጉሶ የሺህ ዓመት ንገስ አለችው ካለችው በኋላ ንግስና እኮ ለልጄ ለሰለሞን ነበር የተነገረው አዶንያስ ነገሰ እየተባለ እኮ እየተዘፈነ ነው ሲባል በዚህ መካከል ነቢዩ ናታን ገባ ያ የተነገረውን ትንቢት ተመልከች እንደው ዝም ብሎ ግጥም የሚል አይነት ነገር ቢሆን ሲጀመር የዛን እውቀት ለምን አይሆንም ስለዚህ ትንቢት ወይም መገለጥ ሁል ጊዜ የተነገረበትን ሰውዬ ቅድመ ሁኔታ ያሟላል ምን ባጭሩ ፖልን ልንገርሽ ለምሳሌ ሰለማ ሙሴ ከነአን እንደሚገባ የተነገረው ሰው ነው ግን አልገባም ልክ እንደዛ እኛ ለሚመጣው ትንቢት ማስመፈጸም ምክንያት ነን በምንሆናቸው ነገሮች አሁን በቅርብ የሆነውን ነገር ልንገርሽ ወደፊት ገና ሲዲ ሆኖ የሚወጣ አንድ ዘማሪኛ መካከል የዛሬ ሁለት ነው ሶስት ዓመት አካባቢ ላይ ሲጸልይለት ጌታ ተናገረኝ በጣም የሚገርም ሲዲ እንደሚያወጣ እግዚአብሔር ድምፁን እንደሚባርክለት እና መልእክቶችን እንደሚሰጠው ነገረኝ እና እኔ ማቀው ታሪክ የለም ተነበይኩ እንደምታ እኔ ዝንብዬ ማቴዎስ ማርቆስ ስል ላስት ዊክ ላይ ጠራኝና መካኒሱስ እዛ አንድ የሚያቀናብር አለ እና እዛ ጋበዘኝ ሄድኩኝ ማቀው ነገር የለም ሲዲው አልቆ ይሄ ሰው አብሮኝ ነው የሚያገለግለው አንቺም ታቂዋለሽ አንድም ቀን ያወራ ሰምቾ አላቅም በኋላ ማስተሩን አሰማኝ በጣም የሚገርም ገና ስቲል አልወጣ ማስተሩ እጃችን ላይ ነው ያለው ለቸርች ነው የሰጠው በኋላ ምን አለኝ ልክ ሲሉን እየሰማሁት እያለ አባ ትዝላህል ወይ እግዚአብሔር በአንተ ተናግሮኝ ነበር ተናግሮኝ መቶ ግጥም አይል ምላይ ላይ ስለዚህ እኔም እታትር ነበር እቀበል ነበር እጸልይ ነበር ዜማ መቀበል ነበር አየሽ ምን ማለት ነው ከተነገረ በኋላ የተነገረበት ሰው ለምሳሌ መገለጥ እዛው ጋር የሚሆን ነው መገለጥ ሲሆን ትንቢት ግን ነገ ነው ወይም በኋላ ነው ስለዚህ ከዚህ አንጻር ሰውየው ምንም እኮ ጥያቄ የለውም ተመለሱ ብሎ ለምሳሌ ዮና ሲሄዱ ተነበየ ከዛ ንጉሱ እንስሳን ሁሉ አጾመ ሶስት ቀን እግዚአብሔር ማራቸው ምንስ ነበር የሚለው ባትመለሱ ትጠፋላቸው ነበር የሚያለው ልክ እንደዛ የሚነገር ትንቢት ሁል ጊዜ ሳይሆን አንዳንዴ አንዴ ትክክልም ካልሆነ ካለ ላይሆን ይችላል ይሄን መለየት ባለቤቱ መለየት አለበት ተረጋግቶ ሁለተኛ ደግሞ የተነገረበት ሰው ወይም ማህበረሰብ ወይም ግለሰብ ቸርች የሚጠበቅባት ነገር ካለ ያንን ማድረግ አለባት ስለዚህ ትንቢት ቀድሞ ሁኔታ አለው ብዬ በጣም አምናለሁ